አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደሳች ዜና ለመላው ኦርቶዶክሳውያን ቦታችን ተፈቅዷል። የፓትርያርኩ የበሽታ ምክንያት ምንድነው? አሁንስ ያሉበት ሁኔታ ምን ይመስል ይሆን? የትናንትና የቅዱስ ሲኖዶስ ጉባኤ ትናንትና መቅረቱ ብዙዎችን ያጨቃጨቀ ሐሳብ ያማዘዘ ይገኛል። ውድ የግዜቲው ቤተሰቦች ከሰሞኑ አንድ ቤተክርስቲያን ወድመዋል የወደመው ቤተክርስቲያን ይገኛል። ሰላም ይኑረን ተስፋን አንጣ። ውድ የግዜቲው መርሀግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ወደ መረጃዎቻችን ስናልፍ የቆሜ መስቀሉ ፕሮጀክት እንዲቀጥል ተደርጓል። ከቀናት በፊት የመንግስት በደል በአዲስ አበባ ደብረንቁ ለደታ ቤተክርስቲያን ላይ የተደጋገመ ቢሆንም አሁን ግን ጠንከር ያለ ነው የሚል መረጃ መውጣቱ ይታወቃል። የመስቀሉን ቅፋቶች ዛሬም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የፈጠሩት ያለውን ጫና እየገፉበት ነው። በደብረንቁ ለደታ ለማርያም ቤተክርስቲያን ተጀምሮ የነበረው በአይነቱ ልዩ ነው። ከፍታው በመቤታችን እድሜ ልክ 64 ሜትር ወደ ጎን ደግሞ 40 ሜትር የሆነ የመስቀሉ ፕሮጀክት ስራ በመንግስት ትዕዛዝ እንዲቆም ተደርጎ ነበር። የፕሮጀክቱ መሐንዲሶችን ጨምሮ 9 ሰዎችም ታስረው መፈታታቸው ታውቋል። የመስቀሉ ፕሮጀክት አሁን ባለበት ሁኔታ 20 ሚሊዮን ብር የፈጀ ሲሆን ስራው ከመሬት በታች 9 ሜትር ከመሬት በላይ ደግሞ ከፍታው 4 ሜትር እንደደረሰ የግንባታው ባለሙያዎች ተናግረዋል። ከሰሞኑ ፕሮጀክቱ እንዲቆም ተደርጎ በአካባቢው መንግስት አካላት ነን ያሉ ሰዎች ቤተክርስቲያኑ ቅጥር ግቢ ውስጥ መስመር በማስመር የጥበቃ ማማ ለመስራት በሙከራ ላይ ነበሩ። ይህንን ቦታ መንግስት የፈለገው ከፍ ካለ ቦታ ላይ ቤተ መንግስት ለመስራት አስቦ ነው ይባላል። ታዲያ ትናንትና በመንግስት የቃል ትዕዛዝ በደብረንቁ ለደታ ለማርያም ቤተክርስቲያን የተጀመረው በአይነቱ ልዩ የሆነው ከፍታው 64 ሜትር ወደ ጎን 40 ሜትር የሆነው የመስቀል ፕሮጀክት ስራው በድጋሚ በቃል ትዕዛዝ እንዲቀጥል ተደርጓል። ትግላችን ይቀጥላል። የቤተ ክርስቲያንን ክብር በማስጠበቅ መልእክቱን ሼር በማድረግ ላልሰማ ያሰማችሁ ሁሉ ክብር ይገባቸዋል። ክብር ለእናታችን ቅድስት ቤተ ክርስቲያን ይሁን። በሌላ ዜና መልካም ዜና ስለ ቅዱስ ፓትርያርኩ ተሰምቷል። አባታችን እንዳይናችን ብለን የምንሳሳላቸው ቀዳማዊ ፓትርያርክ ብፁዕ ቅዱስ አቡነ ማቲያስ በመልካም ጤንነት ላይ ናቸው። የሚያሰጋ ምንም ነገር እንደሌለና ጥንቃቄ ማድረግን ያስፈልጋቸዋል ተብሏል። ቅዱስ አባታችን ይባርኩን። ይፍቱን በረከቶት ይደርብን። የታመሙትም በኮቪድ-19 እንደሆነ ታውቋል። በሌላ መረጃ ደግሞ ከሰሞኑ ቤተክርስቲያኖቻችን እየወደሙ ይገኛሉ። ጥንታዊ የጮቤ ደብረ መድኃኒት መድኃኔዓለም ገዳም ወድሟል። በምዕራብ ሸዋ ሀገረ ስብከት የጮቢ ደብረ መድኃኒት መድኃኔዓለም ገዳም በ1868 ዓ.ም በአካባቢው ማህበረሰብ እንደተተከለ ታሪኩን የሚያውቁ ሁሉ ይናገራሉ። በጮቢ ወረዳ ጮቢ ከተማ የሚገኘውና 146 ዓመታት ያስቆጠረውን ይህንን ጥንታዊ ገዳም ከሰሞኑ የሽብር ቡድኑ ኦነግ ሸኔ አቃጥሎታል። የገዳሙ አገልጋይና ካህን የሆኑት ቄስ ተፈራ ደምሴ ለኢትዮጵያ ፕሬስ ድርጅት እንደገለጹት ይህ ቡድን በታህሳስ 14 ቀን 2014 ዓ.ም ሰርጎ በመግባት በከተማዋ በርካታ ቤቶችንና ተቋማትን ካወደመ በኋላ ይህንን ጥንታዊ ገዳም አውድሟል ብለዋል። ለበርካታ ዓመታት ለአካባቢው ብቸኛ ቤተ ክርስቲያን በመሆን ምዕመናኑ ሲገለገሉበት የቆየው ይህ ገዳም ሙሉ በሙሉ መውደሙን አስታውቀዋል። ቡልቶ ቱሬ ተብለው በአካባቢው በሚታወቁት አባት የተቋቋመው ይህ ቤተ ክርስቲያን በውስጡ በርካታ ንዋያተ ቅድሳት፣ ጥንታዊ ብራና መጻሕፍትና ሌሎች የገዳሙ ቅርሶች ሙሉ በሙሉ በዚህ የሽብር ቡድኑ ተዘርፈዋል ተብሏል። በቤተ ክርስቲያን ላይ በገጠርም ሆነ ከተማ ስርዓቱ ሰይፍ ከመዘዘባት ዓመታት ተቆጥረዋል። ምዕመናኑም ሆነ የቤተ ክርስቲያኗን አባቶች ባይረቤ ፖለቲካ በየፈርጁ በታትኖ ቤተ ክርስቲያኗን ከታሪክ ገጽ ለመፋቅ የሚሰራው አካል ባንኩንም ታንኩንም ይዞ ግስጋሴውን ቀጥሏል። ትነቃ እንደሆን ንቃ፣ ትመር እንደሆነ ምረር። የትናንትናውን የአዳነች አበቤና የቅዱስ ሲኖዶስ ቀጠሮ ብዙ ሰዎችን እያጨቃጨቀ ይገኛል። እውነታው ምን እንደሆነ ባይታወቅም አንዳንዶች ነገሩን ለእውነት የቀረበ ውሸት ብለውታል። ሐሳባቸውንም በዚህ መልክ ገልጸዋል። ቅዱስ ፓትርያርኩ መታመማቸው እውነት ነው። ህመማቸው ግን ዛሬ አርብ የጀመረ አይደለም፣ 2-3 ቀን ቆይቷል።
ይኮነ ደግሞ ብፁዓን አባቶቻችን በሕገ ቤተክርስቲያን መሰረት ሊቃነ ጳጳሳት በክህነትና በድሜ ቀዳሚውን ሊቀ ጳጳስ ሰብሳቢ አድርጎ በመምረጥ ስብሰባውን መቀጠል ይችላሉ። ያሰራር እየታወቀ ላልተወሰነ ጊዜ ስብሰባ ተራዘመ ማለት ውስጠ ዘነው ማለት ነው። ከንቲባዋን ጅግጅጋ ቅዱስነታቸውን ሆስፒታል ይወሰዳቸው የሥራና የተፈጥሮ አጋጣሚ ከሆነም መልካም ብለዋል። ለብፁዓን አባቶቻችንም ይቺ ሰዓት መንሱት ፈጥና ትለፊላሉ። አንዳንዶች ደግሞ በሌላ ጽንፍ የሚገኙት ደግሞ በቃ ግላ አንድ ሳምንት እንኳን የሚበረክት አጀንዳ አጣን ማለት ነው። የጦርነቱ መቆም ሲያወዛግብን፣ የእስረኞች መፈታት ሲያናክሰን፣ የመስቀል አደባባይ ጉዳይ ሲያጨቃጭቀን፣ የፓስተሩ መታሰር፣ የዘመዴና የምህረት አብ ጉዳይ፣ የአዳነች አበቤ ጥሪና የአቡነ ያሬድ መልስ ሲያላፋን፣ የቅዱስነታቸው መታመምና የአስቸኳይ ስብሰባው መቋረጥ አጀንዳ ሆነ። ሳይደግስ አይጣላም እንዲሉ ብዙ ቀልብና ቀለብ የሌለው ሕዝብ በአጀንዳ ብዛት በልጥጓል። የስብሰባውን መቋረጥ ተከትሎ የተሰጡ ሀሳቦች በጣም አስገረሙን። ያሳሰበን ነገር የቤተ ክርስቲያኗን የሥርዓት መጽሐፍ ጠቅሰው ፓትርያርክ ቢታመም ስብሰባ ማካሄድ ይችላል የሚል አጀንዳ ማንሳታቸው ነው። ቆይ እስኪ ወገን፣ የቅዱስ ሲኖዶስ ዓመታዊ ጉባኤ ያልሆነ በአስቸኳይ ለተጠራ ድንገተኛ ስብሰባ ላይ ፓትርያርኩ በድንገተኛ ህመም ተይዘው እዚያውም ከሰው ወደ ሰው በጣም በስፋት በሚሰራጭ በኮሮና ቫይረስ ወረርሽኝ ተጠቅተው ከተሰብሳቢዎች ብፁዓን አባቶች ጋር ከነበራቸው ቅርበት አንጻር ለሌሎችስ እንዲሰበሰቡ የሚጋብዝ ነገር ይኖራል ወይ የሚል ጥያቄ ያስነሳል። ደግሞ አጀንዳው የቅዱስነታቸውን መገኘት የሚጠይቅ ወሳኝ ሀገራዊ ጉዳይ መሆኑን እያወቃችሁ ይህንን ሀሳብ እንዴት ታነሳላችሁ? ከንቲባዋ ተጠርተው በሀሳብ ባይግባቡና ሌላ ከባድ ውሳኔ ላይ ቢደረስ ቅዱስነታቸው ሳይገኙ ነው የሚወሰነው የሚል ጥያቄም ያስነሳል። ቢካሄድ ኖሮ እኮ ቅዱስነታቸው የሉበትምና ትክክል አይደለም ለማለት ደግሞ ግንባር ቀዳሚዎች እኛ እንሆን ነበር። ትላንት ለምን የቅዱስ ሲኖዶስ ውሳኔ እሳቸው እያሉ በሲኖዶስ ጸሐፊ በኩል ቀረበ ብሎ ያነፈረቀ ሁሉ ዛሬ ደግሞ ያለ እሳቸው ለምን አልተካሄደም ብሎ እንጉርጉሮ ማሰማት በጣም ያዝናናል። ምናልባትም የእናንተን ሀሳብ የሚያንጸባርቅ ሊቀ ጳጳስ ጠፍቶም ይሆናል። ለአስቸኳይ ሀገራዊ ጉዳይ በተጠራ ሲኖዶስ በአስቸኳይ ፓትርያርክ ህመም ምክንያት መቋረጥ አልነበረበትም ብሎ አስቸኳይ ሀሳብ ማቅረብ በጣም ትኩስ ሰው መሆንን ብቻ ነው የሚገልጸው። አረ ተው እረፉ ግን! ጭንቅላታችንን ያህል ውድ ነገር ማንም ከላዩ ላይ ሆኖ እንዲያማስለውና እንዲጫወትበት አንፍቀድ በማለት ሀሳባቸውን ይገፈትራሉ። እኛ የቱ ተውጦልን ይሆን? መልሱን ለእናንተ ተውን። በሃይማኖት ጉዳይ የአንዱ ቅዱስ ስፍራ ለሌላው እርኩስ ስፍራ ነው፣ ለሁለቱም ቅዱስ ስፍራ ቢሆኑማ አብሮ ያመልኩ ነበር በማለት ጋዜጠኛ ሰለሞን ሹምዬ ገለጸ። ጋዜጠኛው መስቀል አደባባይ የኦርቶዶክስ ተዋህዶ ቤተ ክርስቲያን ሃይማኖታዊ ስርዓት መፈጸሚያ እንጂ አደባባይ ብቻ አይደለም። ሌላኛው እምነት ባይከለክል እንኳን ያንተን እምነት ቅድስና ለመጠበቅ ስትል የሌላኛውን እምነት ማምለኪያ ስፍራ ላይ ሄደህ አታመልክም? ለምንድን የሌላ እምነት ተከታዮች መስቀል አደባባይ ላይ አምልኮታቸውን መፈጸም የፈለጉት የሚለው መመለስ ያለበት ጥያቄ ነው። ሙስሊሙ ስታዲየሙን ከተጠቀመበት፣ የከተማ አስተዳደሩ የፕሮቴስታንቱን ፕሮግራም ከተንጣለለው ወዳጅነት አደባባይ አድርጉት ማለት ይችል ነበር። የእምነቱ ተከታዮችም መስቀል አደባባይ ካልሆነ ሙቼ ይገኛሉ አይሉም፣ ካሉም ስህተት ነው። በሃይማኖት ጉዳይ የአንዱ ቅዱስ ስፍራ ለሌላው እርኩስ ስፍራ ነው። በሌላ በኩልም የሌላው ቅዱስ ስፍራ የአንዱ እርኩስ ስፍራ ነው። ለሁለቱም ቅዱስ ስፍራ ቢሆኑማ አብሮ ያመልኩ ነበር። መንግስት ለሙስሊሙም ለክርስቲያኑም የማምለኪያ ቦታ ሰጥቶ ሰላም ማግኘት እየተቻለ የአንዱን የማምለኪያ ስፍራ የኔ ነው የኔ ነው የሚል ግብግብ እንዲፈጠር ማድረጉ ተገቢ አይደለም። ትክክለኛ የእምነት አባቶች ከሌላው ሃይማኖት ጋር ለመጋጨት ሃይማኖታቸው አይፈቅዱም። የታቀደልን ነገር እንዳይኖር ከሃይማኖት አባቶች ጋር በመምከር የበዓል አከባበር ህግና ስርዓት ሊኖራቸው ይገባል ይለናል ጋዜጠኛ ሰለሞን ሹምዬ። በመጨረሻም እንግዲህ ስለ ዛሬ በዓል አንስተን እናብቃ። ጥር 7 በዚህች ቀን ቅድስት ሥላሴ በኃጢያት የተገነባውን የሰናኦርን ግንብ ያፈረሱበት፣ አንድነታቸውንና ሶስትነታቸውን በግልጽ ያሳዩበት ቀን ነው። ሙሉ ታሪኩ ዘፍጥረት 11 ከቁጥር 1 ላይ ይገኛል። እግዚአብሔርም የአዳም ልጆች
የሠሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እንውረድ፣ አንዱ ያንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ ይለናል። እግዚአብሔርም አለ ሲል አንድነታቸውን ሲያጠይቅ፣ እንውረድ ሲል ደግሞ ሶስትነታቸውን ያጠይቃል። ሥላሴ በስም በአካል በግብር ሶስት ናቸው። የስም ሶስትነታቸው እንደምን ነው ቢሉ አብ ወልድ መንፈስ ቅዱስ ማለት ነው። የግብር ሶስትነታቸውስ እንደምን ነው ቢሉ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። የአካል ሶስትነታቸውስ እንዴት ነው ቢሉ ለአብ ፍጹም አካል ፍጹም ገጽ ፍጹም መልክ አለው፣ ለወልድም ፍጹም አካል ፍጹም ገጽ ፍጹም መልክ አለው፣ ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ ፍጹም መልክ አለው። ለመሆኑ የሥላሴ ገጽ አካል ፊት እንደ ሰው ነው ንቢሉ አሁን እንደ ሰው ነው። ነገር ግን የሰው ውሱን ጠባብ ፈራሽና በስባሽ ነው። የሥላሴ ግን እንዲህ አይደለም። በሰማይና በምድር በአየርና በእመቅ የመላ ረቂቅ ሕያው ባሕሪ ነው። የሥላሴ አንድነታቸው በመለኮት በፈቃድ በሥልጣን በምክር ወዘተ በመሳሰሉት ነው። ቅድስት የሚል የሴት ቅጽል የተቀጸለላቸው ባሕርያቸው ታይቶ ነው። ልጅ ከእናቱ ባሕሪ እንዲገኝ ይህም ዓለም ከሥላሴ ባሕሪ ተገኝቷልና እናት ለልጇ የሚያሻውን አስባ እንድታቀርብለት፣ ሥላሴም ለፍጥረት ሁሉ የሚያስፈልገውን ሁሉ አስቀድመው ያዘጋጁለታል ይሰጡታልም። አንድም እናት ልጇ ቢያስቀይማት ፈጽማ እንዳትጠላው፣ ሥላሴም ሰርቀው አመንዝረው ቢበድሏቸው ንስሐ ገብተው ቀኖና ይዘው ቢለምኗቸው ይቅር ይላሉና ነው። ሥላሴ የሚለው ቃል ሰለሰ ሶስት አደረገ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም ሶስትነት ማለት ነው። ቅድስት ሥላሴ ስንል ለሥላሴ ቅድስት ብለን እንቀጽላለን። ቅድስት ሥላሴ ማለት ልዩ ሶስትነት ማለት ነው። ይህ ሶስት ሲሆኑ አንድ፣ አንድ ሲሆን ሶስት ስለሚሆኑ ልዩ ሶስትነት ተብሏል። ሥላሴ የሚለውን ቃል ለመጀመሪያ ጊዜ ያለና የሚኖረውን አምላክ ለመግለጽ የተጠቀመው የአንጾኪያው ቴዎፍሎስ በ169 ዓ.ም ነው። ኋላም በኒቅያ ጉባኤ 318 ሊቃውንት አጽንተውታል። እነዚህ ሊቃውንት በቅዱሳት መጻሕፍት የተመሰከረውን የእግዚአብሔርን ፍጹም አንድነትና ልዩ ሶስትነት ለእኛ በሚረዳ ቋንቋ ገለጡት እንጂ አዲስ ትምህርት አላመጡም። ይልቁንም ነገረ ሥላሴን ሳይረዱ በሥላሴ መካከል የክብርና የተቀድሞ ልዩነት ያለ አስመስለው በክህደት ትምህርት የተነሱ መናፍቃንን ክህደት ለማስረዳት የሐዋርያዊት ቤተ ክርስቲያንን የቀናች ሃይማኖት ለመግለጥ ምስጢረ ሥላሴን አብራርቶ አስተምረዋል። ምስጢረ ሥላሴ ማለት የአንድነት የሦስትነት ምስጢር ማለት ነው። ምስጢር መባሉን በእምነት የተገለጠ ያለ እምነትም የማይመረመር ስለሆነ ነው። ይኸውም አብ ወልድ መንፈስ ቅዱስ በስም በአካል በግብር ሦስት ሲሆኑ በባሕሪ በሕልውና በመለኮት ደግሞ አንድ ናቸው። እንደዚህ ባለ ድንቅ ነገር አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ይባላሉና ይህ ልዩ ሶስትነት ረቂቅና በሰው አእምሮ የማይመረመር ስለሆነ ምስጢር ይባላል። ስለዚህ በአንድ አምላክ በሶስቱ አካላት እናምናለን። የክርስትና ዶግማ መሠረተ እምነት በምስጢረ ሥላሴ የተመሠረተ ነው። ምስጢረ ሥላሴ የእምነታችን ዋነኛ ምሰሶ ነው። በመዳን ትምህርት ውስጥ የመጀመሪያውን ደረጃ የሚይዘው ምስጢረ ሥላሴ ነው። ለመዳናችንም መሠረት ነው። ክርስቲያኖች ሁላችን የተጠመቅነው በሥላሴ በአብ ወልድ መንፈስ ቅዱስ ስም ነው። የሥራችን ሁሉ መጀመሪያም አድርገን በስመ አብ ወወልድ ወመንፈስ ቅዱስ ስንልም በሥላሴ ማመናችንን እየመሰከርን ነው። በሥራችን መጨረሻም ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለም አሜን ብለን ሥራችንን በሥላሴ ስም ጀምረን በሥላሴ ስም እንፈጽማለን። ሁሉም ግን ምስጢረ ሥላሴ ለሰው አእምሮ እጅግ የረቀቀ ስለሆነ የሰው አእምሮ ሊያውቅ የሚችለው እግዚአብሔር በገለጠለት መጠን ብቻ ነው። ስለ ቅድስት ሥላሴ ይህን ካልን አበቃን። ይቆየን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ቅዱስ ምስጋናዬ ድረስ